ኢየሱስ ምህረቱ እያስደነቀኝ ለጌታዬ መዝሙር ባመጣ ያነቃቃኝ የአምላኬ መንፈስ ሊዳስሰኝ በኔ ላይ መጣ። እሺ አይደርስም ዋጋም የለውም በሰዎች አፍ የተባለ ሰው አይገርምም ወይ በቸርነቱ ለሱ ክብር የታዘነ ሰው አይገርምም ወይ አይገርምም ወይ አይገርምም ወይ አይገርምም ወይ አይገርምም ኧረ አይደንቅም ወይ አይደንቅም ወይ አይደንቅም ወይ አይደንቅም ወይ አይደንቅም ወይ እንደገባይ መጠን እንደተዳው አምላኬን ባመልከው ማነው ግር የሚሰ ማነው ግር የሚሰ ለልቤ ሆነ እንጂ ነው እስከ መንፈሴ እርሱ እንደ ዳዊት ራቁቴን ባመልከው ሚልኩን አይደለችም የኔ ዳኛ ናይ ነው የኔ ዳኛ ናይ ነው እንደገባኝ መጠን እንደተረዳ አምላኬን ባመልከው ማነው ግር የሚሰ ማነው ግር የሚሰ ከልቤ ሆነ እንጂ እስከ መንፈሴ እርሱ እንደ ዳዊት ራቁቴን ባመልከው ሚልኩ ላይ የለችም የኔ ዳኛ ላይ ነው የኔ ዳኛ ላይ ነው። አይገርምም አይገርምም እስኪ በልምሳ በጨብጨባ ሃሌሉያ ኧረ አይደንቅም ወይ ሃሌሉያ አይደንቅም ወይ አይገርምም ወይ አይገርምም ወይ አይገርምም ወይ አይገርምም ወይ አይደንቅም ወይ አይደንቅም ወይ አይደንቅም ወይ እኔ አውቀው የለም ወይ ያደረገልኝ ጨለማው ጥሶ ቀን ያወጣልኝ ቀን ያወጣልኝ የምን ቁጠባ ነው ምንድነው ዝምታ ምስጋና ይድረሰው ለሰራዊት ጌታ ለሰራዊት ጌታ እንያውቀው የለም ወይ ያደረገልኝ በጨለማው ትቶ ቀን ያወጣልኝ የታ ጭብጨባ የምን ቁጠባ ነው ምንድነው ዝምታ ምስጋና ይድረሰው ለሰራዊት ጌታ ለሰራዊት ጌታ ታይብዛለት ለሰራዊት ጌታ ለሰራዊት ጌታ ጨብጨባ ይብዛለት ለሰራዊት ጌታ ለሰራዊት ጌታ አይገርምም ወይ አይገርምም ወይ አይገርምም ወይ አይገርምም ወይ አይደንቅም ወይ አይደንቅም ወይ አይደንቅም ወይ እስኪ ከሙዚቃው ጋር ሃሌሉያ ጭብጨባ ለንታ ሃሌሉያ። እኔ አውቀው የለም ወይ ያደረገልኝ በጨለማው ትቶ ቀን ያወጣልኝ ቀን ያወጣልኝ የምን ቁጠባ ነው ምንድነው ዝምታ የታ የምን ቁጠባ ነው ምንድነው ዝምታ እልልታ ይብዛለት ለሰራዊት ጌታ ለሰራዊት ጌታ ጭብጨባ ይብዛለት ለሰራዊት ጌታ ለሰራዊት ጌታ አምልኮ ይብዛለት ለሰራዊት ጌታ ለሰራዊት ጌታ እልልታ ይብዛለት ለሰራዊት ጌታ ለሰራዊት ጌታ አምልኮ ይብዛለት ለሰራዊት ጌታ ለሰራዊት ጌታ አይገርምም ወይ አይገርምም ወይ አይገርምም ወይ አይገርምም ወይ አይደንቅም ወይ አይደንቅም ወይ አይደንቅም ወይ እንደገባኝ መጠን እንደተረዳው አምላኬን ባመልከው ማነው ግር የሚሰኝ ማነው ግር የሚሰኝ ከልቤ ሆነ እንጂ ነው እስከ መንፈሴ ከልቤ ሆነ እንጂ ነው እስከ መንፈሴ እርሱ እንደ ዳዊት ራቁቴን ባመልከው ሚልኮል አይደለችም የኔ ዳኛ ላይ ነው የኔ ዳኛ ላይ ነው።
እንደገባኝ መጠን እንደተረዳው አምላኬን ባመልከው ማነው ግር የሚሰኝ ማነው ግር የሚሰኝ ከልብ ይሆን እንጂ ከውስጥ ከመንፈሴ አረሱ እንደ ዳዊት ራቁትን ባመልከ ሚልኮ ላይ ለለችም የኔ ነኛ ላይ ነው የኔ ነኛ ላይ ነው። አይገርምም ሆይ አይገርምም ሆይ አይገርምም ሆይ አይደንቅም አይደንቅም ሆይ አይደንቅም ሆይ አይደንቅም ሆይ አይደንቅም ሆይ ሃሌሉያ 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 የእግዚአብሔር ምሕረት ይገርማል የሚል እልልታና ጭብጨባ ለእግዚአብሔር ክብር ያመጣል። ሃሌሉያ በእኔ ላይ ምሕረቱ ነው የበላይ ምሕረቱ ነው የበላይ በእኔ ላይ ደግነቱ ነው የበላይ ደግነቱ ነው የበላይ በእኔ ላይ ይቅርታው ነው የበላይ ይቅርታው ነው የበላይ በእኔ ላይ ቸርነቱ ነው የበላይ ቸርነቱ ነው የበላይ በእኔ ላይ ምሕረቱ ነው የበላይ ምሕረቱ ነው የበላይ በእኔ ላይ። እስኪ እልልታ ጭብጨባ ምሕረት ቸርነት የበዛለት አንድ ሰው እግዚአብሔር ቸርነትን ያደረገለት በሕይወቱ ዘመን ምሕረት የበዛለት ሃሌሉያ። በእኔ ላይ ምሕረቱ ነው የበላይ ምሕረቱ ነው የበላይ በእኔ ላይ ቸርነቱ ነው የበላይ ቸርነቱ ነው የበላይ በእኔ ላይ በጎነቱ ነው የበላይ በጎነቱ ነው የበላይ በእኔ ላይ ደግነቱ ነው የበላይ ደግነቱ ነው የበላይ። ሃሌሉያ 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 እግዚአብሔር ነው ተስፋ ያደረኩት ታማኝነቱን አይቼ እጄ ለእጁ የሰጠው ያላዋቂዎች ልቦና በሰዎች ተስፋ ያደርጋል ግን እግዚአብሔር ብቻ ደህንነትን ያዘጋጃል። እጅግ ተቸግሬ ስማጽናይት እኔ ካንተ ጋር አትፍራ ያልከ በመጽናናት ሞልተ ደስታን ታስታጥቀኛለ የልቤ አምላኩ የዘላለም እድል ፈንታይነ የልቤ አምላኩ የዘላለም እድል ፈንታይነ እግዚአብሔር ይህ ነው ተስፋ ያደረኩት ታማኝነቱን አይቼ እጄ ለእጁ የሰጠው ያላዋቂዎች ልቦና በሰዎች ተስፋ ያደርጋል ግን እግዚአብሔር ብቻ ደህንነትን ያዘጋጃል
እጅግ ተቸገረ ስማትን አይትህ እኔ ካንተ ጋር ነኝ አትፍራ እያልክ ኢየሱስ በመጽናናት ሞልተ ደስታ ታስታጥቀኛል የልቤ አምላኩ የዘላለም እድል ፍንጠይነ እስኪ እጆቻችሁን ከፍ አድርጉና እንደዚህ በሉት በእኔ ላ ደግነቱ ነው ይበላ ደግነቱ ነው ይበላ በእኔ ላ ማስፈራቱ ነው ይበላ ኢየሱስ ሃሌሉያ በእኛ ላይ ቸርነት በስቷል ምህረት በስቷል ኢየሱስ ስም ለዘላለም ስም ከዳር ዳር እስከ ዳር ከምድር ጫፍ እስከ ጫፍ የተመሰገነ ይሁን ሃሌሉያ እልልታ ጭብጨባ ለእግዚአብሔር ክብር ሃሌሉያ በእኔ ላይ ምህረቱ ነው የበላ ምህረቱ ነው የበላ በእኔ ላይ ደግነቱ ነው የበላ እስኪ ልታ ጭብጨባ ለእግዚአብሔር ክብር ሃሌሉያ ሃሌሉያ እግዚአብሔር አምላካችን ስም የተባረከ ይሁን ክብር ለአምላካችን እስቲ በጭብጨባ ለዚህ ጌታ እናመሰግነዋለን ከፍ እናደርገዋለን ይሄን ጌታ ምስጋና የሚገባውን ጌታ ከፍ እናደርገዋለን እግዚአብሔርን በማደሪያው ከፍ እናደርገዋለን በመቅደሱ ከፍ እናደርገዋለን ከፍ ያለ ጌታ ስላለን ስሙ ለዘላለም እስከ ዘላለም የተባረከ ይሁን። መጽሐፍ ቅዱስ ሲናገር ከፍ ካለው በላይ ከፍ ያለ አለ ይላል። በተለይ አሁን ምድራችን ላይ ብዙ ከፍ ያለ ነገር አለ። እግዚአብሔር ግን በዙፋኑ ላይ ነው ያለው። ስሙ ለዘላለም የተባረከ ይሁን። አይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይመጣል? ረዳቴ ግን ሰማይንና ምድርን ከሰራ ከማ ከእግዚአብሔር ዘንድ ነው። ስለዚህ ለምድራችን ከሰው አይደለም ከእግዚአብሔር ዘንድ ነው። ደህንነታችን ከእግዚአብሔር ዘንድ ነው። እሱ ራሱ ብቻ ነው ደህንነትን ማድረግ የሚችል። እግዚአብሔር መጠቀም ወደደውን ያደርጋል። ደህንነት ግን ከማን ነው? ከእግዚአብሔር ዘንድ ነው። ስለዚህ አሁን የመጨረሻ የዘመርነው መዝሙር በእውነት እጆቻችን አንስተን ምድራችን እያሰብን ብዙዎቻችሁ አይታችኋል ሰሞኑን በዚህ በጌዲዮ ምናምን በቴሌቪዥን ላይ በሚዲያ ላይ ብዙ አለ። በተለይ በተፈናቀሉ ሰዎች እና ስታው በጣም በጣም ተዝናላችሁ። እና ምንድን ነው የት ነው መፍትሄው ያለው? ምንድን ነው እግዚአብሔር ካልመጣ እኔ እግዚአብሔር በቃ ምሕረት ያርግልን። ምሕረት ነው የሚያስፈልገን ወገኖቼ፣ ምሕረት ነው የሚያስፈልገን። በቃ ምሕረት በምድሪቷ ላይ ምሕረት ይምጣ። በቃ ምሕረት ነው የሚያስፈልገው። ምን ያህል ልባችን ጠንካራ እንደሆነ ምሕረት። ስለዚህ ይሄን እስቲ በቃ መፍትሄ ከእግዚአብሔር እጅ ነው። ሰው የሚፈታው ነገር አይደለም። ሊፈታ በተሞከረ ቁጥር እንደገና ውስብስቡ እየጠነከረ ነው የሚሄድ። በጣም ዲስከረጅ የሚያደርግ ግን ለእግዚአብሔር ቀላል ነው። በእግዚአብሔር አይን ፊት ግን ቀላል ነው። ማዳን ማምጣት የሚችል እግዚአብሔር የኔና የእናንተ ድርሻ በእግዚአብሔር ፊት መጸለይ፣ አቅማችን የፈቀደውን ነገር ደግሞ ማድረግ ነው። ሁሉን ማድረግ እንችላለን ማለት አይደለም፣ ግን በቃ ይሄው ሲንሴር የሆነ ልብ እግዚአብሔር ይፈልጋል። ስለዚህ ይሄ መጨረሻውን አዝማቻለም። ስለ ምሕረት እግዚአብሔርን እያሰብን ማዳን የሚልክ እግዚአብሔር እና ምድራችን እናስባለን። ትንሽ ደቂቃ ስለ ምድራችን እንጸልይ ወገኖች። እግዚአብሔር ይባረክ። እኛ በተሻለ ቦታ እግዚአብሔር አስቀምጦልን ግን ደህንነትን ከየት ያመጣል አለ እኮ ለአስቴር ላይ፣ አንቺ ባታደርጊ ደህንነትን ከሌላ ቦታ እግዚአብሔር ያመጣል አለ። ምናልባት ዛሬ ንቅሬታ እዚያ ያስቀመጠ እንድንጸልይ ይሆን እንድናዝን ይሆን ማድረግ የምንችለው እንድናደርግ ይሆን? በቃ ምክንያቱም መፈታት ያለበት ነገር እግዚአብሔር ነው መፍታት ያለበት። ስለዚህ ይሄ ልብ እንዲኖረን ያስፈልጋል። እና ይህንን ሃሌሉያ እግዚአብሔር ነው
ተስፋ ያደረኩ ታማኝነቱ አይቼ እጅ ለእጁ የሰጠው ያላዋቂዎች ልቦና በሰዎች ተስፋ ያደርጋል። ግን እግዚአብሔር ብቻ ደህንነትን ያዘጋጃል። እግዚአብሔር ነው ተስፋ ያደረግኩ ታማኝነቱን አይቼ እጅ ለእጁ የሰጠው ያላዋቂዎች ልቦና በሰዎች ተስፋ ያደርጋል። ግን እግዚአብሔር ብቻ ደህንነትን ያዘጋጃል። እጅግ ተቸግሬ ስማትን አይተህ እኔ ካንተ ጋር ስፍራ ያርቅህ በመጽናናት ሞልተህ ደስታህ ታስታጥቀኛለህ የልቤ አምላክ የዘላለም እድል ፈታይነ የልቤ አምላኩ የዘላለም እድል ፈታይነ እግዚአብሔር ላይ ምህረቱ ነው የበላይ ምህረቱ ነው የበላይ በኔ ላይ ማስፈራቱ ነው የበላይ ጌትነቱ ነው የበላይ በኔ ላይ ቸርነቱ ነው የበላይ ቸርነቱ ነው የበላይ በኔ ላይ ደግነቱ ነው የበላይ ደግነቱ ነው የበላይ በኔ ላይ ምህረቱ ነው የበላይ ምህረቱ ነው የበላይ በኔ ላይ ማስፈራቱ ነው የበላይ ደግነቱ ነው የበላይ። እግዚአብሔር አምላካችንና አባታችን ሆይ በዚህ ሰዓት ልባችንን ወደ አንተ እናነሳለን። የዘላለም አምላክ እግዚአብሔር ሆይ ደህንነት ካንተ ዘንድ ነውና፣ እግዚአብሔር ሆይ አንተ ሩሩህ፣ አንተ ቸር፣ አንተ መልካም፣ አንተ ጻድቅ አምላክ ነህና ዓይኖችህ እግዚአብሔር ሆይ ግፍንና አመጽን አያዩምና፣ የዘላለም አምላክ እግዚአብሔር ሆይ አንድ ጊዜ ደግሞ እንደገና ወደ ምድራችን እንድታይ በምድሪቷ ላይ እግዚአብሔር ሆይ በምሕረትህና በቸርነት ታልፍባት ዘንድ እግዚአብሔር ሆይ የሰዎችን ልብ ወደ ራስ ትመልስ ዘንድ ጌታ እግዚአብሔር ሆይ አቤቱ የቀናውን መንፈስ በልባችን ላይ ታደርግ ዘንድ የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ በፊት ቆመን ምሕረት ብቻ ነው የምንለምነው። ምሕረት ነው የሚያገባን፣ ምሕረት ነው የሚያወጣንና የሰራዊት ጌታ እግዚአብሔር ሆይ ምድራችንን በምሕረት እንድትዳስሳት በጌታ በክርስቶስ ኢየሱስ ስም እንጸልያለን። የዘላለም አምላክ እግዚአብሔር ሆይ አንተ ስትምር ሰው ይምራል። እግዚአብሔር ሆይ አንተ ይቅር ስትል ሰው ይቅር ይላል። እግዚአብሔር ሆይ አንተ በሕዝብ ላይ ሞገስ ስታስቀምጥ ሕዝብ ይቀበላል። እግዚአብሔር ሆይ እግዚአብሔር አምላካችን ሆይ ምሕረት በምድራችን ላይ እንዲመጣ አሁንም እንጸልያለን። የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ እነሆ በዚህ ሰዓት ደግሞ ጌታ እግዚአብሔር ሆይ በስልጣን ላይ ያሉትን እግዚአብሔር ሆይ ጠቅላይ ሚኒስትራችንን እግዚአብሔር ሆይ አብረውት ያሉትን ሁሉ ወደ ጸጋ ዙፋን ፊት ከፍ እናደርጋቸዋለን። አቤቱ የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ አቤቱ የነገስታት ንጉሥ አቤቱ የጌቶች